አሹ ስፖርቴ ዝግቶ ኒቶ ዝኔ ሳዛሪ ረትስ ካይቶ ጦንስ ታሪክ ተሰርቷል፣ ታሪክ ተጽፏል፣ ታሪክ ተመዝግቧል። ብዙዎቹ ባለቀሱበት ዓመት ሻምፒዮን በመሆን ዘኪ 77 ቁጥሩ ያዞቹ ኦ የፊት መስመር አጥቂ ተጫዋች ድንቅ ድንቅ ብቃት ይወላላዘ ይመቻች ቪዲዮ ላይቭ ነው። እሺ እሺ በላ ነው በላ ነው አድርገናል። ይመቻች እንበላዋለን በላችሁት ውጣችሁታል። አዎ ውስጥ ነው ያለው። እንዴ ላይቭ ነው። መልእክት ማስተላለፍ ትችላላችሁ። አሶች እንኳን ደስ አለ። ኮንግራ ኮንግራ። አርባ ምንጭ ያላችሁ የትም ያላችሁ እንኳን ደስ ያላችሁ። መሪውን መስቀሌ ብሩክ ባይሳ እንኳን ደስ ያላችሁ። ሻምፒዮን አዞ በጣም ደስ ብሎናል። እሺ አህመድ ሁሴን እንኳን ደስ ያለው ወንድሜ። 18 ጎሎችን በማስቆጠር በጣም ደስ ብሎኛል። በዛሬው ዕለት እውነት ለመናገር ደስ ብሎኛል። ምን ሰማህ እስቲ አህመዴ? ምንም በላይ እንደ ጋፊ ከማስደሰተች ምንም በጣም ደስ እንኳን ደስ አለን። እንኳን በጣም አስቸጋሪ ሁኔታን ባለፈው ሳምንት አልፈ ነው ይሄን መተ ዛሬ እንግዲህ አዚዎችን ሻምፒዮን ያረከውና እንደው ላንተ ምን ማለት ነው ይሄ? አዞሺ ቻምፒዮን እንኳን ደስ ያለ። ሰሚ እንግዲህ ከጎል እስከ ጎል ስትጫወት ነው ማይ እና ዘንድሮ አዞቹን ይዘ ነው ያሻገርካቸው ማለት ይቻላል። ምን ተሰማስት? በጣም ደስ ብሎኛል። ከዚህ በፊት የተጎዳው በጣም ደስ ብሎኛል። ይገባቸዋል። ደጋፊው በጣም እንደምታየው በጣም ኳስ ወዳድ ነው። ማህበረሰቡ እዚህ ላይ የሚገባው ቦታ ላይ ያለ የነበረው እና እግዚአብሔር ይመስገን ከፍ ብለን በዚህ ሂደት የፕሪሚየር ሊግ ዋንጫ ማንሳት ምን ይሳነዋል? ይህንን ደጋፊ ይዞ አዞቹ በኩል በጣም በጣም በቃ ማለት ምንም ያንሰው ነገር የለም። ከእግዚአብሔር ጋር ከታይ ነገር ምናልባት የተሻለ ነገር ጠንክረን ሰርተን ሻምፒዮን እንኳን ደስ ያለ። እሺ ደረናይቶ ደረናይቶ እንኳን ደስ ያላችሁ። አሹንተስ ዮ ዮ ደሬ ደሬስ ደጋፊዎችን ወዲቲ ከተማ እግር ኳስ ክለብ አርባ ምንጭ ክለብ ቢሸፍቱ ከተማ እግር ኳስ ክለብ ማ ማ የሆነች ልጅ በጣም አመሰግናለሁ። እንግዲህ ሻምፒዮን ሆነናል። በወረድንበት በአንድ አመት ውስጥ ተመልሰን ወደ ፕሪሚየር ሊግ መጥተናል። ወደዚህ ወደ ፕሪሚየር ሊግ ለመምጣታችን ትልቁን አስተዋጽኦ ያደረገው ደጋፊውን 12ኛ ተጫዋች እጅግ በጣም ከልብ ማመስገን ዋንጫ ወርቂ ታደስ አነሳው ዋንጫውን ወርቂ ታደስ ከፍ አደረገው።